በሀገራችን ከጊዜ ወደ ጊዜ አስከፊና አስቸጋሪ የሆኑ ከመጡ ነገሮች አንዱ የመንገድ ላይ ትራፊክ አደጋ ነው። አደጋው በመባባሱ ምክንያት የበርካታ ወገኖቻችንን ሕይወት በአሰቃቂ ሁኔታ አሳጥቶናል። በመሆኑም በርካታ ህጻናት ያለ ወላጅ፣ አረጋውያን ያለ ጧሪ፣ እንዲሁም ወላጆች ያለ ልጅ የቀሩበት ቤት ብዙ ነው። ይህ የመንገድ ላይ ትራፊክ አደጋ ካለው አሳሳቢነት አንጻር ለመቀነስ በሚደረገው ጥረት ላይ በርካታ ወጣቶች በበጎ ፈቃድ አገልግሎት በትራፊክ ማስተናበር ስራ ላይ እየተሳተፉ ይገኛሉ። በክረምት ወቅት በበጎ ፈቃድ አገልግሎት በትራፊክ ማስተናበር ስራ ላይ ተሰማርተው የነበሩትን ወጣቶች እውቅና ለመስጠትና በትራፊክ አደጋ ዙሪያ ንቅናቄ ለመፍጠር የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ከክፍለ ከተማ ወጣቶችና ስፖርት ጽህፈት ቤት ጋር በመተባበር ከሀብተ ጊዮርጊስ እስከ አውቶቡስ ተራ ድረስ ነሐሴ 26 ቀን 2010 ዓ.ም የእግር ጉዞ አድርገው ነበር። በእግር ጉዞ ላይም የተለያዩ ባለድርሻ አካላት ተሳትፈዋል። በመደመር ዘመን በትራፊክ አደጋ መቀነስ ይብቃ በሚል መሪ ቃል ነሐሴ 26 ቀን 2010 ዓ.ም የተዘጋጀው የእግር ጉዞውን ዋና ዓላማ በተመለከተ የክፍለ ከተማው የትራፊክ ፖሊስ ሽፍት ኃላፊ ተወካይ ምክትል ኢንስፔክተር ቢኒያም ከበደን ጠይቀናቸው እንዲህ ብለው ነበር። ትልቁ ነገር ይሄንን ንቅናቄ ለማድረግ ስናስብ በከተማችን እየደረሰ ያለው የትራፊክ አደጋን ለመከላከል በርካታ አካላት ወደ እንቅስቃሴው እየገቡልን ያሉት። ስለዚህ ይሄንን ደግሞ ሌሎችም ወደዚህ ተግባር ያልገቡ አካላቶች እንዲገቡልን ለማስቻል አላማ አድርገን ነው የተነሳ ነው። ከዚህም አንጻር ምንድን ነው የመሪ ቃላችንንም ስናስቀምጥ ያስቀመጥ ነው በመደመር ዘመን በትራፊክ አደጋ መሞት ይብቃ ነው። ዛሬ በየቀኑ ዘውትር እንደምንለው በየቀኑ የሰው ህይወት መንገድ ላይ እያጣ ነው። ስለዚህ ይሄ ደግሞ እየመጣ ያለው ራሳችን ከምናመጣው የጥንቃቄ ችግር አሽከርካሪ ምግረኛው ካለው የጥንቃቄ ችግር ነው እየደረሰ ያለውና በዚህ አደጋ መቀነስ ይብቃ። በኢኮኖሚያችን ላይ በማህበራዊ ህይወታችን ላይ እያስከተለ ያለው ጫና ቀላል አይደለም፣ ቤቱ ይቁጠረው። ስለዚህ ያንን ነገር ህብረተሰቡ እንዲገነዘብልንና የራሱን ድርሻ ይዞ እንዲንቀሳቀስ በማሰብ ነው ይህን ፕሮግራም ያዘጋጀ ነው። በክረምት ወቅት በበጎ ፈቃድ አገልግሎት በትራፊክ ማስተናበር ስራ ላይ ተሰማርተው ለነበሩ ወጣቶች እውቅና ለመስጠት የተዘጋጀ በመሆኑ በጎ ፈቃደኞቹ የነበራቸው እንቅስቃሴ ምን ይመስላል ስንል ለአዲስ አበባ ወጣቶች ፌዴሬሽን ጽህፈት ቤት ኃላፊና ለሽፍት ኃላፊው ጠየቅናቸው። የዚህ የወጣቶች ፌዴሬሽን በክረምት ላይ ወደ 3500 የበጎ ፈቃድ ወጣቶችን አሰማርተናል። በእነዚህም በ3500 ውስጥ በ100 19 የትራፊክ መጫነን ባቃዎች፣ አደባባዮች፣ አካፋይ መንገዶች፣ የዚህ የመብራት የሌለባቸው ቦታዎች ጭምር እነዚህ በጎ ፈቃድ ወጣቶች እንዲሰማሩ አድርገናል። ይህን ስናሰማራ ወጣቶች በራሳቸው ፍላጎት በራሳቸው ተነሳሽነት ማህበረሰቡን አገልግሎት መስጠት አለብን በሚል ደረጃ ጠዋት ከአንድ ሰዓት እስከ 4 ሰዓት፣ ማታ ደግሞ ከ9 ሰዓት እስከ 12 ሰዓት ዝናብ፣ ውርጭ፣ ብርድ ምንም ሳይበክላቸው እየተሰማሩ ይገኛሉ ማለት ነው። በክረምት በጎ ፈቃድ አገልግሎት ምንድን ነው እየሰጡ ያሉ የሚለውን ነገር ስናይ በተለይ ማዕከል አድርጌ የምናገረው ከዚህ ከትራፊኩ ጋር ተያይዞ ያለው ነው። በትራፊክ በኩል በጣም ከፍተኛ ስራ ነው እየሰሩ ያሉት የበጎ ፈቃደኛ ወጣቶች። ትራፊክ ፖሊስ ተደራሽ ባልሆነባቸው ቦታዎች ላይ ህብረተሰቡን በማስተናገድ አሽከርካሪውን በማስተናገድ እንደገናም ደግሞ ትራፊኩ ባለበትም ቦታ ላይ የእግረኛ የመንገድ ችግር ያለባቸውን ቦታ ሰሌክት አድርገን እኛ ለእነሱ ሰጥተናቸው እጅና ጓንት ሆነን በጣም በጥሩ ሁኔታ በአግባቡ እግረኛን የማስተናገድ ተሽከርካሪንም በአግባቡ የማስተናገድ ነገር ከዛም አልፎ ደንብ ተላላፊም ሲያዩ እንኳን አስቁሞ በማስተማር እያደረጉት ያለው እንቅስቃሴ ቀላል የሚባል አይደለም። በበጎ ፈቃድ አገልግሎት የነበራቸውን እንቅስቃሴ ወጣቶቹንም ጠይቀናቸው ስለ ስራቸውና ሲገጥሟቸው የነበሩ ችግሮችን አካተው እንዲህ ሲሉ ነገሩን።
በጎ ፈቃደኛ ለመሆን መጀመሪያ ምን ያስፈልጋል? ቀናነት ያስፈልጋል። ቀና ስትሆን የትኛውንም በጎ ፈቃድ ለመስራት ዝግጁ ነው የምትሆነውና አዚ አውቶቡስ ተራ አካባቢ ነው እንግዲህ በትራፊክ አደጋን በመከላከል ማታ ማታና ጧት ጧት ፈረቃለው በፈረቃ ተከፍለን ነው እየሰራን የነበረውና በጣም ብዙ ቻሌንጆች ነበሩ። ማህበረሰቡ አይረዳም የሚረዳም ሰዎች አሉ። እያስከው ቆይ ብለው ደግሞ ዘሎ በግረማል ሁሉም ያልፋልና በጣም የተለያዩ ፈተናዎች ነበሩ። ቢሆንም ግን መቼም ሰው እንደዚህ ያስቸገረ ብለ አንተ ዝም ማለት የለበምና እኔ ብቻዬን አይደለሁም የሥራ ባልደረቦቼም ነበሩ። ብዙ በጎ ፈቃደኛ ልጆች ነበሩ። ከነሱ ጋር አብረን ሆነን ደስ የሚል ጊዜን አሳልፈናል። ዝናብ ነበር፣ ብርድ ነበር፣ የተለያዩ ጊዜያቶች ነበሩ። ቢሆንም ግን እኛ ለየትኛውም ነገር ጊዜ አልሰጠንም። መስራት ያለብንን ሁሉ ሰርተናል። ህሊናችን የሚያስደስተን ነገር በሙሉ ማሻገር ያለብን እያሻገርን፣ መኪና ማስቆም ያለብን እያስቆምን፣ አሽከርካሪዎች ትዕግስት የሌላቸው አሽከርካሪዎች ይመጡ ነበር። የሚረዱን አሽከርካሪዎች ደግሞ ይመጡ ነበር። ሁሉንም እንደ ጸባዩ እያስተናገድን በጣም ደስ የሚል ጊዜ አሳልፈናል እና የዛሬውም የመዝጊያ ፕሮግራም አሪፍ ነበር እና ከዛ እዚህ እየመጣን እስከ ዛሬ እንኳን ለትራፊክ አመለካከት ጥሩ አመለካከት የሌለው እንኳን እኛ ዘን ኦኬ ለካ ይሄ ነገር ምናምን የሚል ነገር አለው። እንደዚህ የተለጣጠፉ ፖስቸሮችን ሲያይ እንደዚህም አለ እንደ የሚል ነገርና የተለያዩ አመለካከቶቻቸው እንዲለወጡ ይሆናሉ ብዬ አስባለሁ። እኛ ስንሰራው ስራው ምን የምሰራው አውቶቡስ ተራ ጋር ሲሆን ሰው በቃ አንዴ ስትይዘው ይገባባል። መኪናዎቹ ራሱ የማይረዱበት ጊዜ አለ። ጠጥቶ ይመጣሉ። አዎ ሹፌሮቹ ማለት ነው ጠጥቶ ይመጣሉ እና እነሱን ራሱ ለሚያዝ ብዙ በቃ ያገታል። ያገን ያው ከትራፊክ ጋር ሆነን ፖሊሶችም አሉ። ከነሱ ጋር ሆነን ባርደረባ ሆነን ነው የምንሰራው። በዛው ልክ ግን በጣም ደስ የሚለኝ ነገር ሁለት አመት ሙሉ ስሰራ እኛ በምንሰራበት በበጎ ፈቃደኝነት አንድም ሰው በህይወት አተናናቀም። ደስ የሚለን ይሄ ነው ማለት ነው። እና በጣም እኔ ወድጄዋለሁ ይሄን ፕሮግራም። ሁሌም በቀጠል ስሜቴ ነው ነገር እስካሁን ሰዓት የምሰራው ነገር ስራ ደስ ይለኛል። እየሰራን ሰፈራችንም እየጠበቀ ህዝብን እየጠበቀ ባለንብረቶችን ባለመኪናንም እየጠበቀ እየሰራን ነው የሚገኘው። አንድ መኪና ባለንብረት ቢያንስ አንድ ንብረት አደጋ ላይ ወደቀ ማለት የኛ ንብረት ነው። እሱም ደግሞ ልክ ባለንብረቶችም ራሳቸው ንብረት ጠብቆ ህብረተሰብም ደግሞ መንገድን ራሱን እየጠበቀ ብንጓዝ አሪፍ ነገር ነው በማለት ራስን መጀመሪያ የዚህ ቦታ እንድቻለሁ እና ሹፌሮች ሆነውም ደግሞ የማይታዘዙት ህግን የማይከብሩትና ጥሶ የሚያልፉት አሉ። እኛ ቆም እያለ ምልክት እያሳየን ዘብራን ጥሶ ህዝብን ጥሶ እኛ እያሳደብም ያልፍበት ነገር አለ። ህዝብም እኛ ራሱ አደጋ አትጎብ እጃችን ብዙ ዳራ ሲጎጥ በቦክስ ራሱ ሊሰንዘር እንደዚህ የሚሞክሩትም አሉ። ግን በሆንም ይሁን እኛ ሁሉ እንችልን ለማስተማር እንሞክራለን እንጂ እነሱ ጋር ጎጂ ባን አንከተለም። ወጣትነን ከኛ የምንጠብቀው ከአንድፋሳችን የምንጠብቀው ትዕግስትና ሁሉን ችለን መስራት ደግሞ እንደ ወጣትነት ተማሰብና እነሱን ሁላችን አስተምረን ለእናንተ ብለን ነው። እንደዚህ አልመግባት ነው። ወደፊት አትግቡ። በዚህ መንገድ ከገባችሁ ቦታችሁ ይቀሰፋል። እናንተን በዚህ አካባቢ ከገባችሁ ደግሞ ባለንብረቶች አደጋ ውስጥ ትገባችሁ፣ ከሳራ ውስጥ ትገባላችሁ። ሁሉም ስርዓትና ወግ ደንብ ያስፈልገዋል። ስርዓት ተከትላችሁ ተራመዱ። ያንን ትምህርት እየሰጠን ያስተላልፍ ከእኔ በራሴ በኩል ብዬ ማንም ሰው እንደዚህ ስሙን አጨቅም መልስ አልሰጥም። እንደዚህ እንደዚህ ነው ብዬ በትህትና አናግሬ አሳልፋቸዋለሁ። ከዛ ሁለተኛ ሶስተኛ ቀን ስመጣ እሺ ለኔና ወንድሜ በጣም ደስ ብሎኝ አላወቅኩም ነበረ በጣም ይቅርታ እያለ ያልፋል። እነዚህ ወጣቶች ክቡር የሆነውን የሰው ልጅ ህይወት ከመንገድ ላይ ትራፊክ አደጋ ለመታደግ በሚሰሩበት ጊዜ የተነሱበትን ዓላማ በአግባቡ ተረድተን ከቻልን ማገዝ ካልሆነም ማበረታታት ተገቢ መሆኑን በመግለጽ የመንገድ ላይ ትራፊክ አደጋ በክረምት ብቻ የሚከሰት ባለመሆኑ የበጎ ፈቃድ አገልግሎቱ በበጋው ተጠናክሮ እንዲቀጥል ምን ሀሳብ አላችሁ ስንል ጠየቅናቸው። ይህን የበጎ ፍቃድ ስራ ክረምት ላይ በሚጨምረው የማህበረሰብ ተሳትፎ ልክ በጋ ላይም የማስኬድ ስራ ላይ ሁላችንም ተረባርበን ልንሰራ ይገባል። አሁን በቅርብ ጊዜ በአዲስ ዓመትን አስመልክቶ ጠቅላይ ሚኒስትራችን የጀመሩት ነገር አለ። እሱን ጠቅላይ ሚኒስትር የሰጡትን መጥሪያ መነሻ በማድረግ ማህበረሰቡ ሁሉ ህፃኑም ወጣቱም አረጋውያኑም እየተሰማራ ነው። ይህን ስራ ደግሞ በበጋው ወደ 10,000 እንዲደርስ 10,000 የበጎ ፍቃድ ወጣቶች በክረምት በሰሩት አይነት ይዘት በጋ ላይም ትራፊክ የሚጨናነቅባቸው ቦታ ላይ በተለይ እግረኛውን የማሻገር ዝንባሌው እንዴት እንደሆነ እንዲያስተምሩ ለምሳሌ አሁን እግረኛው
የእግረኛን ህግ እንዳከብር አሽከርካሪው የአሽከርካሪን ህግ እንዳከብር ከተደረገ የትራፊክ አደጋ ማይቀንስበት ምንም ምክንያት የለም። ይህን ለማስኬድ ደግሞ ሁላችንም በተለይ አሁን የጀመርናቸው ስራዎችን ለማስኬድ ማህበረሰቡ በአካባቢ ለምሳሌው አዲስ ከተማ ያለ ማህበረሰብ አዲስ ከተማ አካባቢ ያለ አውቶቢስ አካባቢ ያለ ጧት ወጥቶ ከሚመለከተው አካል ጋር እንዴት መስራት እንዳለበት ግንዛቤ ተፈጥሮለት ቢሰራ ይሄ አደጋ እንደሚቀንስ ስለዚህ ይሄን ለማድረግ ደግሞ እኛም በበጋ እንዲቀጥል በትራፊኩ ብቻ ሳይሆን በሁሉም መስኮች በተለይ የተባሉት ደግሞ የኤችአይቪኤድስ ትራፊክ እንዲሁም እነዚህ የአቅመ ደካማ ማህበረሰብን ማገዙ እነዚህ ሶስቱ ትኩረት አድርገን በበጋው ለማስቀደም ከመንግስት ጋር ከሚመለከታቸው የህብረተሰብ አካል ጋር በደንብ ተግባብተናል ተነጋግረናል ማለት ነው። የበጎ ፈቃድ ስንል ሁልጊዜ ሰው የራሱ አድርጎት ይሄ ተግባር ይሄ ስራ ከኔ ጋር እስከ መጨረሻ ሊቀጥል ይገባል ብሎ ሲሰራው ነው ውጤታማ የምትሆነው እንደ ሀገርም እንደ ተቋምም። ስለዚህ ለአንድ ችክረምት ብቻ ከሆነ አሁንም ነገ ከነገ ወዲያ ተመልሶ የሚወርድበት ሁኔታ ነው የሚኖረው። ስለዚህ ትልቁ ነገር ይሄ የክረምት በጎ ፈቃድ አገልግሎት ቀጣይ መሆን መቻል አለበት። በበጋውም ይሄው የክረምት በጎ ፈቃድ አገልግሎት እንቅስቃሴ ይደረግበታል። ነገር ግን ቁጥሩ አነስተኛ ነው። ስለዚህ አሁን በክረምት ላይ ባለው እንቅስቃሴ ልክ በተወሰነች ሰዓት እንቅስቃሴ ቢያርጉልን። አሁን በክረምቱ ያደረጉልን ያለው ነገር ምንድነው? ጠዋት እስከ 4 ሰዓት ከጠዋቱ 1 ሰዓት እስከ 4 ሰዓት 5 ሰዓት ድረስ ይሰራሉ። ከሰዓት ላይ ደግሞ ከ10 ሰዓት እስከ 12 ሰዓት በጋራ አብረን የትራፊኩን እንቅስቃሴ ሰላማዊ በማድረግ በኩል ያሉ ስራዎች የሚሰሩበት ሁኔታ ነው ያለው። ትልቁ ነገር እዚህ ጋር እገዛ እየሰጠን ያለው የትራፊክ ማኔጅመንቱም የወጣቶች ቢሮም ትልቅ እገዛ ነው እዚህ አካባቢ ያደረገ ያሉት። ስለዚህ እነሱም የቤት ስራ ሊወስዱ ይገባል። የቤት ስራ ሁሉም ሊወስዱ ይገባል። ስለዚህ በአግባቡ ይሄንን በቀጣይ በበጋውም ማስቀጠል መቻል አለብን የሚል ነገር ከነሱም ጋር እየተነጋገርን ያለንበት ሁኔታ አለ። ጥሩ መስመሮች አሉ። የሆነ ሰዓት ላይ ተጀምሮ ያዘለቀቅ የሚደረግ ነገር የትኛውን ቦታ ላይ ውጤታማ አያደርግም። አንድ ሰው የሚፈልገው ነገር ካለ በጽናት እስከሚፈልገው ደረጃ መሄድ አለበት እንጂ አንድ ሰው ዛሬ ሀሳብ ላይ ሆኖ በዜብራ የሚሻገር ሰው አለ፣ ሀሳብ ላይ ሆኖ ስልክ የሚያወራ ሰው አለ፣ እንደፈለገ ዘሎ የሆነ ቦታ የሚገባ ሰው አለ፣ በባቡር ላይ ዘሎ የሚገባ ሰው አለ። እንደዚህ አይነት የተለያዩ ሰዎች ስለሚመጡ ሁሌም በጎ ፈቃድ ይቀጥላል። የሰው ልጅ በህይወት እስካለ ድረስ የሚፈልገውን ደረጃ እስከሚደርስ ድረስ ማለት የሰው አመለካከት እኩል እስከሚመጣ ድረስ የትኛውን ቦታ ላይ ማለት ዛሬ ላይሆን ይችላል፣ ክረምት ላይ ብቻ ሆኖ ከቀረ እሱ አንድ ሰሞን ዘፈን ነው የሚሆነው። እስከ መጨረሻው ድረስ ግን ሰው መሞት የለበትም። በጋ ላይ ሰው ይሞት ክረምት ላይ ሰው ይዳን የሚል ነገር የለም። ስለዚህ ከትራፊክ አካላቶችም ከመንግስትም ከወጣት ፌዴሬሽንም ከሁሉም ሆኖ መስራት ያለብን ክፍያን ጠብቀን አይደለም የገባ ነው። እኛ ሲጀመርም መልካም ነገር ሲሰራ ክፍያ ማንም ሰው አይጠይቅም። ስለዚህ አይምሮን የሚያስደስተኝ ነገር በጎ ማድረግ የሙዝ ልጣጭን ከማንሳት ይጀምራል። ያ ነገር የሙዝ ልጣጭ ስታነሳ ሊወርቅ የነበረን ሰው አነሳ። መኪና ከመገጨት ስታድነው ደግሞ ህይወቱን አተረፍክለት ማለት ነው። ስለዚህ እስከ መጨረሻው እንዲቀጥል የሁላችንም ትብብር ያስፈልጋል ብዬ እመክራለሁ። የአንድ ሰው ህይወት አተረፍክ ማለት ከቤተሰቦች ህይወት አተረፍክ ማለት ነው። ያ ስለሆነ ሰው ምንድን ነው የሚያስበው የሚያተኩረው ተከፍሏቸው ነው ምናምን። እኛ በበጎ የሚለው ራሱ ስሙ ደስ ይላል። ለምንድን ነው ይሄ ማለት ደግሞ የሀገር ተረካቢነት እንደሚባለው ነው። ስለዚህ አሁን በበጋ ደግሞ እንዲቀጥል ምንድን ነው የሚያስፈልገው? እኛ ቢያንስ ሰውነንና ወደ አንድ ቦታ ብንቀየር ብንፈልግ፣ ሌሎች ደግሞ ከኛ ትንሽ ህይወታቸውን ቀስፈው ይህን ቦታ መጀመሪያ መጥተው ቢሞክሩት ምን ያህል እንደሚያስደስትና ለውጡን ቢያዩ ደስ ይለናል። ይሄ ማለት ደግሞ ምንድን ነው ለወደፊቱም ቀጣይ ይኖረዋል ማለት ነው። ይሄ ደግሞ ከራስም ለሀገራችንም ለሚቀጥለው ትውልድም ጥሩ እርገሰ ይሄ ማለት ነው። እና በጎ ማለት ደግሞ ክፍያ ያለው አይደለም። ዝናቡም ብርዱም ፍቅር ናቸው። ለምን እዚህ ጋር በበጎ ሆነ ሲሰራ ሁሉም ነገር ፍቅር እንደሚሆን ማለት ነው። ዛሬ ክረምት ላይ ሰርተን በጋ አደጋ የለም ማለት አይቻልም። በጋ ላይ ሰርተን በሚቀጥለው አመት ደግሞ አደጋ የለም ይሄ ነገር መገመት አይቻልም። ስለዚህ ስራ ሁሉ ጊዜ ወደፊት እስከ መጨረሻው ድረስ በዚሁ መልኩ እንዲቀጠል ወጣቱም ደግሞ ተሳትፎ ተደርጎ በምንም አይነት መንገድ በደም ለጋሽነት በሰፈር ጠበቃ የጸጥታ ኃይል በተለያዩ መልኩ ላይ ሁሉም በሰላም በጸጥታ የሆነ መልክ ላይ ወደፊት እንዲጓዝና ሁላችን ደግሞ የሆነ ስራ ሀገራችን የጸደች ህግን የተማረች ስርዓትን የተማረች እንድትጓዝ
የበጋም ሆኖ የከረምት ወዲፍ የሚከተለው እስካሉ ድረስ በሁሉ እስካሉ ድረስ ለምስራት ሁሉ ግዜ ዝግጁ ነኝ። የበጎ ፍቃድ አገልግሎት እንቅስቃሴ ጊዜና ወቅት ሊገድበው የማይገባ መልካም ተግባር በመሆኑ የመንገድ ላይ ትራፊክ አደጋ ካለው አሳሳቢነት አንጻር ለመቀነስ በሚደረገው ጥረት ላይ የቻለ ሁሉ በበጋውን ማስቀጠል አለበት ይላል። ለቃለ መጠይቅ የተባበሩና አካላት መልእክት አስከተልን። ሰዎች በአመለካከት እንዲቀየሩልን ስለምንፈልግ ነው ዋናው አላማችን። ስለዚህ መልእክታችንን ተቀብለው እግረኞችን ማሽከርካሪዎችን ባካችሁ በባካችሁ በትራፊክ አደጋ በርካታ ህይወት ያጣሉ። በርካታ መስራት የሚችሉ ሰዎች በትራፊክ አደጋ አካል ጉዳተኛ ሆነው በሰው ለመጦር እየተገደዱ ነው ያሉት። በሀገር ኢኮኖሚ ላይ ያስከተለ ያለው ጫና ቀላል አይደለም። ስለዚህ ራሳችን ይሄ ማአት አይደለም፣ ይሄ ቁጣ አይደለም። ስለዚህ እኛ የፈጠርነው ነው። እኛ ብንጠነቀቅ አሽከርካሪ፣ እኛ ብንጠነቀቅ እግረኞች ይሄን አደጋ ማቆም እንችላለን። ስለዚህ ትኩረት ያስፈልጋል። ከዚህ በፊት ቆሼ አካባቢ የተወሰነ ሰው ሞተ፣ ከፍተኛ ንቅናቄ ተደረገ። በትራፊክ አደጋ ግን ከዛ በላይ ነው ያጣን ያለነው ሰው ያጣን ያለነው ቁጥር በአመት ቀላል የሚባል ቁጥር አይደለምና እሱ አካባቢ ላይ ሰው ማስተዋል መቻል አለበት። እኔ ከባድ ነገር ነው እንደዚህ በቃል ልትገልጾ የምትችለው ነገር አይደለም። አመተን በትራፊክ አደጋ በየሆስፒታሉ ያሉትን ቤት የተበተነውን ህፃናቶች ጥለው የሚበተኑ እናቶችን ወላጆችን ስናይ ከዚህ በላይ ምን ጉዳይ አለን የሚያስብል ጉዳይ ስለሆነ በአግባቡ ትኩረት ሰጥተን መንቀሳቀስ መቻል አለብን ለማለት ፈልጋለሁ። ወጣቶች ያው በዚህ በጎ ፍቃድ ስራ ሲሰሩ ያው ጊዜያቸውን በጣም እየሰጡ ነው። ይሄን ጊዜ የሚሰጡበት ደግሞ ሀገሬ ለኔ ምን አረጋች ሳይሆን እኔ ለሀገሬ ምን አደረኩ በሚል ሐሳብ ጽንስ ሆኖ ስለሚሰሩ ይሄን ደግሞ ሊያስቀጥሉ የሚችሉ ወጣቶች ደግሞ በየአካባቢው እየተበራከቱ ነው። እነዚህ ወጣቶች በየአካባቢያቸው የሚሰሩትን ስራዎችን መንግስት ደግሞ በርቱ ከጎናችን የሚልበት መንገድ ሊኖር ይገባል። ስለዚህ ማህበረሰቡ የመጀመሪያ መሆን ያለበት በበጎ ፍቃድ የሚሰሩ ወጣቶችን ማበረታታት አለበት። በጎ ፍቃድ የሚሰሩ ህጻናትን ማበረታታት አለበት። በጎ ፍቃድ የሚሰሩ እናቶችን ማበረታታት አለበት። ይህን ሲያደርግ ማህበረሰቡ በማበረታታት እየጨመረ በመጣ ቁጥር ሁልጊዜ የበጎ ፍቃድ ስራ ተፈላጊነቱ በራስ ተነሳሽነቱ እየጨመረ ይመጣል እና ማህበረሰቡ አካባቢ ይህን ቢያደርግ፣ ሁለተኛ በጎ ፍቃድ የሚሰማሩ ወጣቶችን የምትሰሩት ለማህበረሰቡ ስለሆነ ከማህበረሰቡ የሚመጣው የምስጋና እንዳለ ሆኖ ግን ማህበረሰቡ ሲለወጥ አብሮ የበጎ ፍቃድ ዝንባሌም ሲለወጥ ሁላችንም እቺ ያለችበትን ሀገር እቺ ያለችበትን ከተማ ምንወዳትን ኢትዮጵያን ለማሳደግ ምቹ ነገር እንፈጥራለን። ይሄን ለማድረግ ደግሞ አሁን ላይ ዛሬ ላይ በበጎ ፍቃድ ስራ መስራት አለ። በበጎ ፍቃድ መንግስት ሊያወጣ የሚችላቸውን ገንዘቦች ለሌላ ልማት፣ ለሌላ ስራ፣ ለሌላ ነገሮች ሲያውል እኛ እዚህ በበጎ ፍቃድ ሰጥተን አካባቢያችን በእናጥላ አካባቢ ላይ ሊጸዳ የሚችለውን መንግስት የሚመድበውን ገንዘብ የሆነ ቦታ ላይ ትምህርት ቤት ቢሰራ እዚያ ያለው ማህበረሰብ ተደራሽነት አገኛል እና ይሄን ብናደርግ እኛ እቺን ያለች ከተማ ምንወዳትን ሀገር እናሳድግበት ቅርብ ጊዜ ነው የሚገባስ። አንድ ነገር ብቻ ብናገር ደስ ይለኛል። አንድ ሰው ነበር፣ አንድ መድኃኒት ሊገዛ የሆነ ልጅ መጣ። መድኃኒት ቤት ውስጥ መድኃኒት ሊገዛ ሲመጣ ፋርማሲስቷ መታችውና አባረረችው። ከዛም በኋላ የሆነ ሰው አየና ያ ሰውዬ ምን ሆነ ነው ምናምን ሲለው እናቴ ታማብኝ ነው አለ። እናቴ ታማብኝ ነው ሲል ኦኬ አየውና ወረቀቱን ይዛ ሲለው ወረቀቱን ይዟል የሚገዛበት መድኃኒት ተመልከት። ከዛም በኋላ መድኃኒቱን ገዛ። መቼ መድኃኒት መግዣ ከሌለው ምግብ የሚገዛበት አይኖረውም። ምግቡንም መድኃኒቱንም ገዝቶ ሰጠውና ይሄ ታሪክ እዚሁ ላይ ያለቀ። ለእናቱ መድኃኒቱን ሰጠ። እናትየዋም ዳነች፣ ልጁም ሄደ። ከ30 ዓመት በኋላ ሌላ ታሪክ ተፈጠረ። ሰው ታሞ ሆስፒታል ሲሄድ 70,000 ብር ተባለ። ያ 70,000 ብር ከየት ይምጣ? የለውም ሰውየው። ከዛ እዛም ሄዱ የተለያዩ ሆስፒታሎች ሄዱና ሲያጡ አንድ ሆስፒታል ብቻ ስሙን አየ። ዶክተሩ አስገቡት አለ። ህክምናው ተጠናቀቀ። ማን ከፈለ ሲባል ተከፍሏል። ከ30 ዓመት በፊት ተከፍሏል። የከፈለው ማን ነው? ያ ህፃን ልጅ ዶክተሩ ያከመው ማን ነው? ዶክተሩ መድኃኒት ሲለምን የነበረው ህፃን ልጅ፣ መድኃኒት ሊሰርቅ የነበረው ህፃን ልጅ ዶክተር ሆኖ ታሞ ደግሞ ለእናቱ ደግሞ መድኃኒት ገዝቶ ምግብ ገዝቶ የሰጠው ልጅ ሰውዬ ትልቅ ሰው ሆኖ ከ70 ሺህ ብርም ተረፈ። በጎ ፈቃዱም
ግን ይሄ ይመጣል ብሎ ነገ ጧት ስታመም ይሄ ህጻን ልጅ ዶክተር ሆኖ ያከመኛል ብሎ አልነበረምና ነገን አስበን ሳይሆን ዛሬ ህሊናዬን ለማስደሰትና ሰዎችን ለመርዳት ብንሰራ አሪፍ ነው ብዬ አስባለሁ። ህብረተሰቡ እንግዲህ አንዴ አውቶቡስ ተራን ብዙ ጊዜ ስናያትኛ ራሳችን ታስደስተናለች። ለምን ሰውላኛ በጎች ይዘናት አደባባይዋ መጀመሪያ ጊዜ እና እንዳንድ በቃ ጽድት ስለምትል ደስ ትለናለች። አደባባይዋ ራሱ ምልክት ነው ለሰው ልጅ ማለት ነው። ያ ምንድነው ዜብራ አልተሰራም ነበር። አሁን ደግሞ ነጭ ዘብራው በደም ተሰርተም ለመስከረም ላይ በደም ይሰራሉ። ይሄኛው ደግሞ የሁላችንም አስተዋጽኦ እንደሆነ ግዴታም እንደሆነ ያወቀን እና ይሄ ደግሞ ምንድነው የሚደረገው ሰዎች ራሱ ህብረተሰቡ ይሄን ነገር አይተው ተመረው በነጭ ዜብራ ቢራመዱ ደስ ይለናል ብዬ አስባለሁ። ውድ ተመልካቾቻችን ለዛሬ አዘጋጀነው የትራፊክ ደህንነት መሰናዶ ይህን ይመስል ነበር። ስለተከታተላችሁን እያመሰገን የትራፊክ አደጋን ለመቀነስ ሁሉም የድርሻውን ይወጣ የዝግጅት ክፍላችን መልእክት ነው። ሰላም። I'm coming down for now.